سلام عارف فيلمنا زاري The Beast of Me تسنيون يدراما انديهم يرومان زوكيا زون باهاي اسرارات ليتك الربون فيلم عبرنا لن زنافتان دمتلو امنتا تشينو يمايشاتشو يفيلمون وانا قد زباري عزوت داوسن نامن دا سيهونو داوسن نامن دا كهامت بفيت فكرن ياموش نبرو نگرگن በአንድ ህይወት አጋጣሚ ሳቁት ይለያያሉ። አመንዳና ዳውሰን ለዓመታት ሙሉ ሳይገናኙ ይነፋፈቃሉ። ሁሌም በትዝታ ውስጥ ሆነው ሳያሳልፉትንም ያስባሉ። ከዓመት በኋላም ይገናኛሉ። ፊልሙም ሲጀምር ዳውሰን ከዓመት በፊት ስለአጣት ፍቅረኛው እያሰበ ሰማሰብን ሲመለከት በተመሳሳይ ሁኔታ አመንዳ ስለ ዳውሰን እያሰበች ነው። أماندا سلك الدول اللات الناس التانسهم كأند تبقى عندون النا أصدقوا عندهم غروبتوان دموتهم من نقراتال بزيهم تدنا قتالج بتمسا سايقزيهم لداوسن تدولو من نقراتال داوسنهم بمدنا قد ودا أصدقوا مواجبتهم مهيدال الزام يالا بتزتهم ربشال الزابيتوستم يالا يمكينا دمس إسهاماننا سيمالكتهم عند سيت بمايت أماندانات بمالتهم مدنا قتال አማንዳም ብሎ በማጣራት እሷም ሆኖንም ያረጋግጣል። እሷም ዳውሰን በማለት በመደናገጥ እንዴት እዚህ ሊመጣ እንደቻሉ ማውራትን ይጀምራሉ። አማንዳም በጣም ስለደነገጠች መሄድ አለብኝ በማለትም ሌላ ጊዜ እንገናኛለን በማለትም ትታውት ይሄዳለች። ፊልሙም ሲቀጥል ከዓመት በፊት እንዴት እንደተዋወቁ ማሳየትን ይጀምራል። ዳውሰንም አማንዳ ከሩቅ ያያትና ቁንጅናዋን ለጓደኛው የነገረው ነው። በመቀጠልም እንሂድ በማለትም ለሄዱ ሲል መኪናቸው እንቢ ብሏቸው የሚያስቸግሯቸዋል። በዚህም ያማንዳ ጓደኞች መኪናቸውን ክላክስ ያደረጉ መንገድ ክፈቱ ይያሉ መጮህን ይጀምራሉ። በዚህም የተናደደው ዳውሰን ወደ አማንዳ ጓደኞች ጋር በመሄድም በመግፋት አግዙን ወይም አርፋቹ ተቀመጡ በማለትም ያስተናቅቃቸዋል። አማንዳንም ሰላም በማለት ሲመለስም እንደገና ክላክስ ማድረግን ይጀምራሉ። በዚህም አማንዳ በመናደድ ከመኪናው በመወረድም ዳውሰን ጋር በመሄድም ተዋወቃሉ። በመቀጠልም መንገድ ላይ ሳለ መኪናው ተበላሽቶም ያያታል። ወደሷም በመሄድ ያስተካክልላትና ሌላ ጊዜ እንገናኛለን ቅዳሜ ቢሆን ደስ ይለኛል በማለትም እንዳቀር በማለትም ጥላው ትሄዳለች። ዳውሰንም ደስ ይለዋል። በዚህም ደስታ ወደ ቤት በመሄድ ሳለ አባቱ ክፉ ክፉ ነገሮችን ይናገረው ይጀምራል። ዳውሰንም ዝም ቢለው አባቱ ቅዳሜ ምን ይደብታል በማለትም ለዳውሰን ይነግረዋል። ዳውሰንም መሄድ እንደማይችልና ፕሮግራም እንዳለው ሊነግረው ሲልም ይመጣዋል። ዳውሰንም ዝም ብሎ ወደ ክፍሉ በመሄድ እቃዎቹን ይዞ ከቤት ተደብቆ ላይመለስም ይወጣል። መንገድ ላይም ሳለ ዝናብ መዝነብን ጀምራል። ዳውሰንም አንድ ወዳገኘው ቤትም ይገባል። እዛም ያድራል። ጠዋት ላይ ባለቤቱ በተኛበት ይመጣና ምን ሊሰራ እንደገባ ሲጠይቆም ዝናቡ መቋቋም ስላልቻለ ለማደር እንደገባም ይነግረዋል። ስሙንም ሲጠይቀው ዳውሰን ኮል ብሎም ሲነግረው አባቱን አቋዋለው በማለትም አባቱ አይኑን እንደዚህ እንዳደረገም ሲነግረው መትሄድበት ከሌለ እዚህ መሆን ትችላለህ በማለትም የሚቀይበትን ቦታም ይሰጠዋል። በመቀጠልም ቅዳሜ ደርሶ አማንዳ ከዳውሰን ጋር የተቀጣጠሩበት ቦታ በትሄድም ዳውሰን ግን ይቀራል። በዚህም በመናደድ ጓደኞቹ ጋር በመሄድ የት እንዳለ በመጠየቅም ወደ ዳውሰን ትሄዳለች። ለምን እንደቀረስ ይጠይቀውም እንደረሳውም ይነግራታል። ዳውሰንም አንድ ቦታ ልሰጥሽ በማለትም ሲደብረው ወይም ማሰብ ሲፈልግ የሚመጣበት ቦታ እንደሆነም ይነግራታል። እዛም ያሉ ስለራሳቸው ማውራትን ይጀምራሉ። በመቀጠልም ወደ ቤቷ ለመሸኘት በመሄድ አበባን ቆርጦም ይሰጣታል። በዚህም አማንዳ ዳውሰንን ትስመዋለች። በዚህም መሳሳምን ይጀምራሉ። ፊልሙም ሲቀጥል በመቀጠል አሁን ወዳሉበት ህይወትም ይመለሰናል። ዳውሰንና አማንዳም ይገናኛሉ። አማንዳም እንዳገባችና ሁለት ልጆች እንደወለደችም ትነግራለች። ዳውሰንም ሌሎች ጥያቄዎችን ይጠይቃትም ሲል ደስተኛ እንድንሆን ከፈለክ ብዙ አናውራ በቃ በማለትም ጥላውት ይሄዳለች። አማንዳም ወደ እናቷ ቤት በመግባትም ከዓመት በፊት የሰጣትን አበባ ስትመለከትም በሐሳብም ትሄዳለች። በመቀጠልም ዳውሰንና አማንዳ አያውሩና እየተቀላለዱ ሳለ አባቱ ሲመጣም ይመለከታል። በዚህም አማንዳን ከዚህ ሂጂ በማለትም እንድትሄድ ያደርጋታል። አባቱም አሁን አብረን ትሄዳለህ ሲለውም ዳውሰን አልሄድም ብሎም ይመለስለታል። አባቱም በመናደድ
ዳውሰንን መምታት ጀመረ ያስገድደውም ሲልም እሱ ጋር እንዲኖር ያደረገው ሰውዬም ሽጉጡን በመተኮስ እንዲሄዱም ቢነግራቸውም አባቱ ግን እንደማይሄድም ይነግራዋል ሰውየው መኪናቸው ላይ በመተኮስም እንዲሄዱም ያደርጋቸዋል ማታ ላይም ዳውሰን አመንዳ ጋር በመሄድ ቀላይ ስለተፈጠረው ነገር በጣም ይቅርታ ናፍቀሽኛል በማለትም መሳሳመን ይጀምራሉ በመቀጠልም ዳውሰንና አመንዳ የሰውየውን ቤት ማስተካከልን ይጀምራሉ በዚህም ዳውሰን የአመንዳን ልጆንና አሳዳጊውን ሰውዬ ፎቶ ያለበትን ይመለከታል ለአመንዳም ሲያሳያትም አማንዳ እንደገና ያሳለፉትን ማሰብን ትጀምራለች ዳውሰንና አመንዳም ከሰውየው ጋር ቁጭ ብለው ፍቅር ማለት ምን ማለት እንደሆነም ይነግራቸዋል ከሚስቱም ጋር ስለነበረው ጊዜም ይነግራቸዋል በመቀጠልም ዳውሰን ሙዚቃ በመክፈት አማንዳን በማስነሳት መደነስን ይጀምራሉ ወዲያውም ወዲያውኑ ህይወታቸው በመመለስ አማንዳ ዳውሰንን ማውራ ነገር አለኝ በማለትም ልጇ ስለሞተችበት አጋጣሚም ትነግረዋለች ዳውሰንም እንዳዘነና አጠገብሽ ብሆን ደስ ይለኝ ነበር በማለትም ያጽናናታል ማታ ላይም እራት በመስራት እየበሉና መጠጣትን ይጀምራሉ አማንዳም ሚስቱ እንዳለና ልጅ እንዳለው ትጠይቆም ዳውሰን እንደሌለውም ይነግራታል ፍቅር ይዞትስ እንደሚያቅም ስትጠይቆም ዳውሰን ካንቺ ይዞኛል በማለትም ይነግራታል አማንዳም በመደናገጥ እሱ ከአመት በፊት ነው ብትለው ዳውሰን አው በማለትም ይስቃል ሁሉም ነገር ናፍቆኛል ሁሉም አንቺን በማለትም ይነግራታል አማንዳም መሄድ አለብኝ ስትልም ዳውሰን ለምን በማለትም ይጠይቃታል እሷም እየጠጣን ነው ስለዚህ የሆነ ነገር ሊፈጠር ይችላል በማለትም እንዲሸኛት ትነግረዋለች እየሸኛትም ሳለ ዳውሰን አበባም ይሰጣታል በዚህም አማንዳ መሳሳመን ይጀምራሉ አማንዳም በማቆም ትሄዳለች ፊልሙም ሲቀጥል በድጋሚ ከአመት በፊት ሲያሳልፉ የነበረውን ታሪክ ማሳየትን ይጀምራል አማንዳም ዳውሰን ወደ ቤት በመሸኘትም ማታ እንደምትመጣው ነግራውም ትሄዳለች ዳውሰንም ስራውን መስራት ይጀምራል ማታ ላይም ዳውሰን ሻወር ወስዶ ወደ መኝታ ክፍሉም ሲገባ አማንዳ አልጋው ላይም ያገኛታል መሳሳመንም ይጀምራሉ አማንዳም የመጀመሪያው እንደሆነም ትነግረዋለች ዳውሰንም እርግጠኛ ነሽ ብሎ ሲጠይቃትም አዎ በማለትም ግንኙነትን ያደርጋሉ በተለያየም ጊዜ ጥሩ ጊዜን ያሳልፋሉ በመቀጠልም ዳውሰንና አማንዳ እየጠጡ ሳለ መች እንደምትሄድ ሲጠይቃትም ነገ ወደ ባሏና ልጇ ጋር እንደምትሄድም ትነግረዋለች ዳውሰንም እንደሚወዳትና አሁንም ድረስ እንደሚያፈቅራትም ይነግራታል ይህንን ለቤተሰቧ ስትል እንደማታደርግም ትነግረዋለች ጥላውም ትሄዳለች በድጋሚ ከሀያ ዓመት በፊትም ዳውሰን የትምህርት ቤት ፕሮግራም ተዘጋጅቶ ወደዛ ለመሄድ ከአሳዳጊው ጋር ሊሄድ እየተዘጋጀ ነበረ ሰውየውም ለፍቅረኛ ይህን አበባ ስጣት ብሎም ይነግረዋል ዳውሰንም ከጓደኞቹ ጋር ወደ ፕሮግራሙም ይሄዳል ሰውየውም ለዳውሰን የሰጠውን አበባ ረስቶት እንደሄደም ይመለከታል አበባውንም ላይደርስለት ሊወጣ ሲልም የዳውሰን አባትና ወንድሞች በመምጣትም ሰውየውም መደብደብን ይጀምራሉ ዳውሰንም መሃል መንገድ ላይ አበባውን ረሳሁት እንመለስ በማለትም ወደ ቤትም ሲመለስ ሰውየው መሬት ላይ ወድቆም ያየዋል ምን እንደተፈጠረ ሲጠይቆም አባት ነው በማለትም ይነግረዋል ዳውሰንም በመናደድ ሽጉጡን ከቤት ይዞ በመውጣትም ከጓደኛው ጋር ወደ አባቱ ቤትም ይሄዳል አባቱ ጋር በመሄድም ሽጉጡን በወደቀ ቢያስፈራራም አባቱን እንደምንም ብሎ ሰው አገለም በማለትም ሽጉጡን አስጥሎም ይመታዋል ዳውሰንም በመናደድ ከአባቱ ጋር መደባደብን ይጀምራሉ ዳውሰንም አባቱን ይመታዋል በዚህም አባቱ ሽጉጡን ለማንሳት ሲልም ዳውሰን ሽጉጡን ለማስጣል እየሞከረም ሳለ ጓደኛውን ተኩሶም ይገለዋል በዚህም እጁን ለፖሊስ በመስጠት ለስምንት ዓመትም ይወሰንበታል በመቀጠልም አማንዳ ዳውሰንን ለመጠየቅ ስትሄድም ስምንት ዓመት እንዲፈረደበትም ይነግራታል አማንዳም ችግር የለውም ጠይብቃለሁ በማለትም ብትነግረውም እንደዛ እንደማይሆን ይነግራታል ከዚህ በኋላም እንዳመጪ በማለትም ዳውሰን ጥሏት ይሄዳል አማንዳም እየጮኸች ብትጠራውም ዝም ብሏትም ይሄዳል አማንዳም ለብዙ ጊዜ ልጠይቀው ብትመጣም ሊያገኛት ፈቃደኛ እንዳልሆነ እየነገራቸው እንድትመለስም ያደርጋታል በመቀጠልም ማታ ላይ ዳውሰንና አማንዳ በመገናኘት መደነስን ይጀምራሉ መሳሳመንም ይጀምራሉ በመቀጠልም ወደ ቤቱ በመግባትም ግንኙነትን ያደርጋሉ ጠዋት ላይም እንደምትወደውና እንደምታፈቅረውም ትነግረዋለች መሄጃዋ ቀንም ስለደረሰ
ለሁሉም ነገር አመሰግናለሁ ትለዋለች። ዳውሰንም ሁሌም ቢሆን እኔ እዚህ ነኝ ባልሽና ልጆቹ ስለሚያስፈልጉሽ ሂጅላቸው በማለትም ተቃቅፎም በማልቀስ አማንዳ ወደ ቤቷን ትመለሳለች። አማንዳም ወደ ቤቷ በመሄድም ማልቀስን ትጀምራለች። ዳውሰን የገደለውን የጓደኛው ሚስት ጋርን በመሄድ ወደ ጓደኛው መቃብር ጋርን በመሄድ ማራተን ይጀምራሉ። የጓደኛው ሚስትም በሰዓቱ ርጉዝ እንደነበረችና ስትወልደውም ያባተ ልጅን ወስዱብኛል ብላው ተነግሯለች። ዳውሰንም በመናደድ ወደ አባቱ ቤትም በመሄድ ልጁን ሊወስደው ሲልም የዳውሰን አባት ይመጣል። እንደተመለስኩም ሰምቼ ነበር በማለትም ይዘው የምትሄደው ልጅም የኔ ነው በማለትም የዳውሰን አባትም ይነግሯል። ዳውሰንም እስቲ ከቻልካት ቁመኝ በማለትም ልጁን ይዞትም ይሄዳል። አማንዳና ባሏም መጨቃጨቅን ይጀምራሉ። አማንዳም ዳውሰን ጋር ስደውልም አላነሳ ሲላትም እንደምትወደውና እንዲገናኙ እንደምፈልግም መልእክት ታስቀምጠለታለች። ዳውሰንም መኪና ውስጥ እያለ አማንዳ የላከችለትን መልእክት እየሰማ ሳለ ከኋላ ወንድሞቹ በመምጣት ይተኩሱበት ጀመር። በመቀጠልም ወደሱ ሲጠጉ ከኋላ በመምጣትም ይመታቸዋል። አባቱም ከሩቅ ሆኖ ይጠራውና ሲዞርም ተኩሶም ይጥለዋል። አማንዳ ጋርም ማጣቆ ሲደወልላትና ልጇ ተደብድቦ ሆስፒታል እንደገባና በፍጥነት እንድትመጣም ይነገራታል። ወደ ሆስፒታሉ ስትሄድም ልጇ ልቡ በጣም እንደተጎዳና ልብ እንደሚያስፈልገውም ይነገራታል። በዚህም ጭንቀት ውስጥ ሆና ሳለ ለልጇ ልብ እንደተገኘለትና እንደሰሩለትም ይነገራታል። በዚህም ደስተኛ በመሆንም ወደ ቤቷም ትሄዳለች። በቀጣይ ቀንም እናቷ ቤቷ በመምጣት የምነግርሽ ነገር አለ በማለትም ዳውሰን በአባቱ እንደተገደለ ትነግራታለች። በዚህም አማንዳ ማልቀስን ትጀምራለች። ከሁለት ወር በኋላም ልጇ ለአማንዳ በመደወልም ልብ የሰጠው ሰውዬ ማን እንደሆነ እንዳወቀም ይነግራታል። ስሙም ዳውሰን ይባላል በማለትም ይነግራታል። አማንዳም በዚህ በመደናገጥ ስትደሰትም የፊልማችን ታሪክ እዚህ ጋር ያበቃል። ውድ የአሪፊን ተከታታዮችና ተመልካቾች ለዛሬ አዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት ላይክ እና ሼር በማድረግ የቻናላችን ይዘት ከተመቻችሁ ደግሞ ሰብስክራይብ በማድረግ ሐሳብ አስተያየትና ቀጣይ እንዲሰራላችሁ የምትፈልጉት ፊልም ካለ ደግሞ ኮሜንት ሴክሽን ላይ አስቀምጡልን። እናመሰግናለን።